ወደ መጀመሪያው መረጃችን ስናመራ የአፍሪካ ህብረት በኢትዮጵያ መንግስትና በህወሀት መካከል የሰላም ውይይቱ እንዲጀመር ያቀረበውን ኦፊሴላዊ ጥሪ የኢትዮጵያ መንግስት መቀበሉን አሳውቋል የመንግስት ኮሚኒኬሽን አገልግሎት በወቅታዊ ጉዳይ ዙሪያ ባወጣው መግለጫ የአፍሪካ ህብረት የሰላም ንግግሩን የሚመሩ አካላትን ቀንና ስፍራን አሳውቆ የሰላም ውይይቱ እንዲጀመር ኦፊሴላዊ ጥሪ ማቅረቡን ጠቅሷል የህብረቱ ግብዣ መንግስት ከዚህ በፊት ያቀረባቸውን አቋሞች የጠበቀ ሆኖ መገኘቱን ያመለከተው መግለጫው ንግግሩ በአፍሪካ ህብረት አደራ ተወዳዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ መንግስት አቋሙ ሲገልጽ መቆየቱንም አስታውሷል ግጭቱን ለመፍታት መንግስት ሁሉንም አይነት የመፍትሄ እርምጃዎች ለመውሰድ ሲንቀሳቀስ መቆየቱን በመጠቆምም ወደፊትም የንኑ አጠናክሮ እንደሚቀጥል የመንግስት ኮሚኒኬሽን አገልግሎት መግለጫ አመልክቷል በሌላ በኩል የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በበኩላቸው የአፍሪካ ህብረት የሰላም ውይይቱ እንዲጀመር ያቀረበውን ጥሪ የኢትዮጵያ መንግስት እንደተቀበለው በይፋዊ የትዊተር ገጻቸው አስታውቀዋል ኢትዮጵያ የዓለም አቀፉ ሲቪል አቪሽን ድርጅት ምክር ቤት አባል ሆና መመረጧን ደግሞ አስከትለን ንገራችሁ ኢትዮጵያ የምክር ቤት አባሉ ሆና የተመረጠችው የትራንስፖርትና ሎጂስቲክስ ሚኒስትሯ ዳግማዊት ሞገስ ኢትዮጵያን በመወከል በተሳተፉበትና በካናዳ ሞንትሪያል በመካሄድ ላይ የሚገኘው 41ኛው ስብሰባ ላይ ነው ኢትዮጵያ ለካውንስሉ አባልነት ከአፍሪካ ከተመረጡ ጥቂት ሀገራት መካከል ላብነትም ስምና ዝና ያላቸውን እንደ ጋና ያሉ ሀገራትን በመብለጥ በከፍተኛ ድምፅ መመረጧ ተገልጿል በአጠቃላይ በአለም ላይ በአቪዬሽን ዘርፍ ከፍተኛ ስምና ዝናን ያተረፉ 36 ሀገራት የምክር ቤቱ አባል ሆነው መመረጣቸውም ተነግሯል ኢትዮጵያ የዚህ ምክር ቤት አባል ሆና መመረጧ የአየር ትራንስፖርትን በሚመለከት የሚተላለፉ ውሳኔዎችን በቅርብ በመከታተል ብሔራዊ ጥቅምን እንዲሁም በድርጅቱ የሚወጡ ፖሊሲዎችንና ስትራቴጂዎችን ቀድሞ በመገንዘብ የብሔራዊ አየር መንገዱን ጥቅም ለማስጠበቅ ያግዛል ተብሏል እንዲሁም እንደ ሀገራችን ታዳጊ ለሆኑና ወደብ ለሌላቸው ትናንሽ ሀገሮች ድምፅ ለመሆንም የአለም አቀፉ ሲቪል አቪሽን ድርጅት ምክር ቤት አባል መሆን እንደሚጠቅም ከትራንስፖርትና ሎጂስቲክስ ሚኒስቴር ያገኘ ነው መረጃ ይጠቁማል ቀጥሎ የምናልፈው ደግሞ ዛሬ ወደ ተሰማ አንድ አሳዛኝ ዜና ነው በአዲስ አበባ ቂርቆስ ክፍለ ከተማ በተከሰተ የመሬት መደር አደጋ የሁለት ሰዎች ህይወት ማለፉ ተነግሯል ልዩ ቦታው ጎተራ ወንጌላዊ ተንጻ ጀርባ ለሊት 10 ሰዓት አካባቢ የመንገድ መደገፊያ ግንብ በመኖሪያ ቤቶች ላይ መደርመሱን ተከትሎ ቤታቸው ተኝቶ የነበሩ እናትና ልጅ ህይወት አልፏል የመንገድ ድጋፍ ግንቡ መፍረስ የኮብልስቶን መንገዱንም ጭምር ተደርምሶ በቤቱ ላይ በማረፉ አደጋውን እንዳባሰው የተገለጸ ሲሆን በአደጋው ሶስት መኖሪያ ቤቶች ሙሉ በሙሉ መውደማቸውን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ገልጿል የሟቾችን አስክሬን የአደጋ ጊዜ ሰራተኞችና የአካባቢው ማህበረሰብ እንዲሁም የጸጥታ አካላት ከፍርስራሽ ውስጥ ማውጣታቸውን የገለጸው የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን በቤቶች ውስጥ የነበሩ አራት ሌሎች ሰዎች ከአደጋው አምልጠው ራሳቸውን ማትረፋቸውን አስታውቋል በሀላባ ቁሊቶ አጠቃላይ ሆስፒታል ለመጀመሪያ ጊዜ በአንጎል ውስጥ ለደረሰ የደም መፍሰስ አደጋ የተሳካ የቀዶ ጥገና ህክምና ማከናወን መቻሉ ተገለጸ የዞኑ ነዋሪ የሆነ አንድ የ50 ዓመት ታካሚ በደረሰበት የመውደቅ አደጋ በአንጎል ውስጥ ደም በመፍሰሱ ባጋጠመው ተከታታይ የራስ ምታትና ራስን የመሳት ችግር ምክንያት ወደ ሆስፒታሉ መምጣቱ ተነግሯል ይሁንና ሆስፒታሉ በቂ የህክምና መሳሪያ ያልነበረው በመሆኑ ዶክተር አብዱልአዚዝ አብደላ የተሰኙ ከሐዋሳ ሪፈራል ሆስፒታል ቀዶ ጥገናው መስራት የሚያስችሉ እቃዎችን ጭምር ይዘው ወደ ሀላባ ቆሊቶ አጠቃላይ ሆስፒታል በአፋጣኝ በመሄድ ና ከሌሎች የሆስፒታሉ ባለሙያዎች ጋር በመሆን ለታካሚው የተሳካ የቀዶ ጥገና ህክምና በማድረግ ህይወቱን መታደቅ ችለዋል ዶክተር አብዱልአዚዝ ታካሚውን ለመርዳት ለወሰዱ ተነሳሽነት ና ለፈጸሙት ለሌሎች አሪያ ሚሆን ተግባርም ከሆስፒታሉ ዳይሬክተር ምስጋና ተችሯቸዋል መረጃውን ከተረጋገጠው የደቡብ ክልል ጤና ቢሮ የማህበራዊ ትስስር ገጽ አግኝተነዋል